ተናስተልን የኢትዮኢንፎ ሚዲያ ተከታታዮች አሁን የዕለቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር መሰረት በዙ ነኝ። በመጀመሪያም ዋና ዋና ርዕሶቹን ኢትዮጵያ ስለ ህዳሴው ግድብ እውነታ ለዓለም አቀፉ ማህበረሰብ የሚያስረዳ የዲፕሎማሲ ቡድን ልታሰማራ ነው ተባለ። የኢትዮጵያ ገቢዎች ሚኒስትር የሆኑት ወይዘሮ አዳነች አበቤ አቶ ብርሃኑ ጸጋዬን ተክተው ጠቅላይ አቃቢ ህግ ሆነው ሊሾሙ ነው ተባለ። በሞረትና ጅር ወረዳ እንዋሪ ከተማ ንጻ የህክምና አገልግሎት ለመስጠት የሄደ ቡድን ላይ ጥቃት መድረሱ ተሰማ። በኢትዮጵያ በአሁን ወቅት የኮሮና ቫይረስ ምልክት ታየባቸው የተባሉ 5 መንገደኞች በለይቶ ማቆያ ውስጥ ምርመራ እየተደረገባቸው መሆኑን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ተናገረ። በአዲስ አበባ ሐሰተኛ የነዋሪዎች መታወቂያ ቁጥር እየጨመረ መጥቷል ተባለ። ወደ ዝርዝር ዜናዎቹ እናልፋለን። ኢትዮጵያ ስለ ህዳሴው ግድብ እውነታ ለዓለም አቀፉ ማህበረሰብ የሚያስረዳ የዲፕሎማሲ ቡድን ልታሰማራ ነው ተባለ። ግብጽ በህዳሴ ግድብ ዙሪያ የዲፕሎማሲ የበላይነት ለማግኘት የተለያዩ አገራትንና ዓለም አቀፍ ተቋማትን እያግባባች እንደምትገኝ ታወቃል። ኢትዮጵያም ከሰሞኑ ወደ ተለያዩ አገራት መልእክተኞችን እንደምትልክ ታውቋል። የህዳሴ ግድቡ ድርድር መቋረጡን ተከትሎ ግብጽ የአረብ ሊግ አባል አገራት ከጎኗ እንዲሆኑ ማግባባቷን ቀጥላለች። ከዚህ በተጨማሪም የዓለም ባንክና አሜሪካ ከታዛቢነታቸው አልፈው እስከማደራደርና ማስገደድ የደረሱበት ትልቁ ምክንያት ግብጽ የተጫወተችው የዲፕሎማሲ ስራ እንደሆነ በርካታ ተንታኞች ይገልጻሉ። በቅርቡም ግብጽ የውጭ ጉዳይ ሚኒስትሯንና ሌሎች አንጋፋ ዲፕሎማቶችን ወደ ተለያዩ አገራት በመላክ የማግባባት ስራ እያደረገች እንደምትገኝ የአገሪቱ መገናኛ ብዙሃን ዘግበዋል። ከሰሞኑ የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ስለ ህዳሴ ግድቡ እውነታና ስለ ኢትዮጵያ አቋም ከአፍሪካ ህብረት ኮሚሽነር ሙሳ ፋቂ መሐማት ጋር መወያየታቸው ይታወሳል። አሁን ደግሞ ያለ ቀፉ ማህበረሰብ ስለ ታላቁ የኢትዮጵያ ህዳሴ ግድብ ግልጽ የሆነ መረጃ እንዲኖረው የሚያስችል የዲፕሎማሲ ቡድን ልትልክ መሆኑን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያስረዳል። የኢትዮጵያ ዲፕሎማሲ ቡድን የሚሰራባቸው ተቋማትና አገራት ለኢትዮጵያ የዲፕሎማሲ ድጋፍ እንዲያደርጉ ማድረግ የቡድኑ ዋነኛ ዓላማ እንደሆነ ገልጿል። ኢትዮጵያ የምታሰማራው የዲፕሎማሲ ቡድን በግድቡ ዙሪያ ያላትን አቋምና ስለ ግንባታው ሂደት እንዲሁም ስለ ግብጽ የሴራ ዲፕሎማሲ የዓለም ሀገራትና ተቋማት ግንዛቤ እንዲኖራቸው ለማስቻል እንደሆነም ተሰምቷል። ይህ የዲፕሎማሲ ቡድን በቀጣዮቹ 2 ቀናት ውስጥ የሥራ መመሪያ ተሰጥቶት ተልእኮውን መወጣት እንደሚጀምርም ተጠቁሟል። የኢትዮጵያ ገቢዎች ሚኒስትር የሆኑት ወይዘሮ አዳነች አበቤ አቶ ብርሃኑ ጸጋዬን ተክተው ጠቅላይ አቃቢ ሕግ ሆነው ሊሾሙ ነው ተባለ። የቀድሞ የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀ አያሌው ወይዘሮ አዳነች አበቤን በመተካት የገቢዎች ሚኒስትር ሆነው ይሾማሉ ሲል አዲስ ፎርቹን ዘግቧል። በተጨማሪም የአሁኗ የጤና ሚኒስትር ዴኤታ ዶክተር ሊያ ታደሰ የጤና ጥበቃ ሚኒስትር ይሆናሉ ሲል ፎርቹን አስነብቧል። የህዝብ ተወካዮች ምክር ቤት ነገ መደበኛ ጉባኤውን የሚያካሂድ ሲሆን የሚኒስትሮችን ሹመት ያጸድቃል ተብሎም ይጠበቃል። በሞረትና ጅር ወረዳ እንዋሪ ከተማ ንጻ የህክምና አገልግሎት ለመስጠት የሄደ ቡድን ላይ ጥቃት መድረሱ ተሰማ። በአማራ ክልል ሞረትና ጅር ወረዳ እንዋሪ ከተማ ንጻ የህክምና አገልግሎት ሊሰጡ የመጡ የፕሮቴስታንት እምነት ተከታዮች የሃይማኖት ስብከት ለምን ያካሂዳሉ በሚል ጥቃት እንደደረሰባቸው የወረዳው ፖሊስ አዛዥ ለቢቢሲ ተናግረዋል። ወደ ከተማዋ ያቀናው የህክምና ቡድን 18 የውጭ አገር ዜጎች የተካተቱበት ከ200 በላይ አባላት ያሉት መሆኑን ዋና ኢንስፔክተር ወጋየው ቦጋለ ተናግረዋል። የኢትዮጵያ ሙሉ ወንጌል ቤተክርስቲያን ፕሬዝዳንት የሆኑት መጋቢ ይልማ ሙሉ ጌታ በበኩላቸው በእንዋሪ ከተማ ለ20 ዓመት የነበረ ቤተ እምነት ላይ ጥቃትና ዘረፋ መፈጸሙን አረጋግጠዋል። መጋቢ ይልማ አክለውም ጥቃቱ የተፈጸመው በሃይማኖት አክራሪዎች ነው ያሉ ሲሆን ንብረቶች መዘረፋቸውን፣ 3 ሰዎች ተደብድበው ሆስፒታል እንደሚገኙና ቃጠሎ መፈጸሙን ተናግረዋል። ዋና ኢንስፔክተር ወጋየሁ እንዳሉት ደግሞ የህክምና ቡድኑ በከተማዋ ንጻ የህክምና አገልግሎት ለመስጠት የመጣው ባለፈው ቅዳሜ ለት ነበር። ቡድኑ ከእሁድ ጀምሮ በእንዋሪ ጤና ጣቢያ በመገኘት ነጻ የህክምና አገልግሎት ሲሰጥ የነበረ ሲሆን ለህክምናው አገልግሎት ጎን ለጎን ከገጠር ቀበሌዎችና ከከተማው ለሚመጡ ተገልጋዮች የሃይማኖታዊ ስብከት ይደረግ እንደነበረም ተገልጿል። ቡድኑ የህክምና አገልግሎቱን ለመስጠት አቅዶ የነበረው ከእሁድ እስከ አርብ ድረስ የነበረ ቢሆንም ከጤና ጣቢያው ጎን ድንኳን በመጣል ሃይማኖታዊ ስብከት ሲያካሂድ እንደነበር ተነግሯል። የከተማው ነዋሪ ይህ ለምን ይሆናል ብሎ ተቃውሞ ነበር ያሉት በሰሜን ሸዋ ዞን የሞረትና ጅሩ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽፈት
ጽህፈት ቤት ኃላፊ የሆኑት አቶ ዳኚ አምታታው ሲሆኑ የህዝቡን ቅሬታ ይዘው ስብከቱን እንዳያደርጉ ለማነጋገር መሞከራቸውን አስተውሰዋል። ዋና ኢንስፔክተሩ በበኩላቸው ህዝቡ የሃይማኖት ስብከቱ በከተማዋ በሚገኘው የፕሮቴስታንት የእምነት ተቋም ቅጽር ግቢ ውስጥ ቢሰጥ ችግር የለብንም ማለቱን በማንሳት ከጤና ጣቢያው ጎን ድንኳን ጥለው ስብከት ማካሄዳቸውና የሃይማኖት መጽሐፍት ማደላቸው ቁጣን እንደቀሰቀሰ አመልክተዋል። ዋና ኢንስፔክተር ወጋየው ሀክለውም ከእሁድ ጀምሮ እስከ ትላንት ድረስ አገልግሎቱ በሰላም ሲሰጥ የቆየ ቢሆንም በኋላ ግን ከገጠር ቀበሌዎችና በከተማው ተቆጥተው የመጡ ወጣቶች በድንኳኑ እንዲሁም በሙሉ ወንጌል ቤተ እምነት ላይ የድንጋይ ድብደባና የቃጠሎ ጉዳት ማድረሳቸውን ገልጸዋል። አቶ ዳኚ በበኩላቸው የተቆጣው ህዝብ ከቁጥጥር ውጪ ነበር የሆነው በማለት በወቅቱ ጉዳት ሳይደርስ ችግሩን ለመቆጣጠር የተደረገው ጥረት አለመሳካቱን ይገልጻሉ። ዋና ኢንስፔክተር ወጋየው አክለውም ዋንኛ ትኩረታችን የነጻ ህክምና አገልግሎቱን ለመስጠት ወደ ከተማችን የመጡ ባለሙያዎችና ባልደረቦቻቸው ምንም አይነት ጉዳት እንዳይደርስባቸው መከላከል ነበር፣ ያንንም ማድረግ ችለናል በማለት ቡድኑን እስከ ደብረ ብርሃን ድረስ አጅበው በመሸኘት እንዲሄዱ ማድረጋቸውን ይገልጻሉ። መጋቢ ይልማ በተፈጸመው ጥቃት 3 ሰዎች ላይ ጉዳት እንደደረሰ ቢናገሩም ዋና ኢንስፔክተሩ ወጋየው ግን አንድ የጥበቃ ሰራተኛ ብቻ በድንጋይ መጎዳቱን ገልጸዋል። በተጨማሪም ከንብረት አንጻር ስብከት ሲካሄድበት የነበረ ድንኳን፣ እንግዶቹ ለመቆያ የሰሩት ካምፕና ልብስ እንዲሁም የሙሉ ወንጌል የቀድሞ ቢሮዎች መቃጠላቸውን ፖሊስ አረጋግጧል። ዋና ኢንስፔክተሩ አክለውም እስካሁን ድረስ በጉዳዩ ተጠርጥሮ የተያዘ አንድም ግለሰብ እንደሌለ በመግለጽ ክትትል እያደረጉና መረጃ እያሰባሰቡ መሆኑን ለቢቢሲ ተናግረዋል። በኢትዮጵያ በአሁን ወቅት የኮሮና ቫይረስ ምልክት ታየባቸው የተባሉ 5 መንገደኞች በለይቶ ማቆያ ውስጥ ምርመራ እየተደረገባቸው መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ተናገረ። ኢንስቲትዩቱ እንዳለው በሀገሪቱ በሁሉም መግቢያ በሮች በሚገቡ ተጓዦች ላይ የሚደረገው ምርመራ ተጠናክሮ ቀጥሏል ብሏል። በቦሌ አውሮፕላን ማረፊያ በ7ቱም መግቢያዎች 299,997 ሰዎች በሙቀት መለያ ማለፋቸውን፣ ከነዚህም ውስጥ 7113 የሚሆኑት በሽታውን ሪፖርት ካደረጉ ሀገራት የመጡ መሆናቸውን አስታውቋል። በአሁኑ ሰዓትም 974 የሚሆኑ ሰዎች የጤና ክትትል እየተደረገባቸው እንደሚገኙና ምልክቱ የታየባቸው 5 ሰዎች ደግሞ በለይቶ ማቆያ ሆነው የላብራቶሪ ምርመራ ውጤቱን በመጠባበቅ ላይ እንደሚገኙ ነው ኢንስቲትዩቱ የገለጸው። የኮቪድ-19 በሽታ አሳሳቢ ደረጃ በደረሰበት በዚህ ጊዜ ማንኛውም ሰው እጅን በውሃና ሳሙና አዘውትሮ በመታጠብ ባልታጠበ እጅ አይን፣ አፍንጫና አፍን ባለመንካትና ስለ በሽታው በቂ መረጃ በማግኘት ራሱንና ህብረተሰቡንም ጭምር ከበሽታው ለመጠበቅ ጥንቃቄ እንዳለበት መክሯል። በአዲስ አበባ ሐሰተኛ የነዋሪዎች መታወቂያ ቁጥር እየጨመረ መጥቷል ተባለ። የከተማዋ ወሳኝ ኩነት ኤጀንሲ እንዳስታወቀው መታወቂያ እንሰጣለን የሚሉ ህገወጥ አካላት ከህብረተሰቡም ጠቀም ያለ ገንዘብ በመቀበል ህጋዊ ያልሆነ ወይንም ፎርጅድ መታወቂያን ህጋዊ አስመስሎ በመስራት ላይ መሆናቸውን ገልጿል። የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ የዋና ዳይሬክተር አማካሪ የሆኑት አቶ መላከ መኮንን ለኢትዮ ኤፍኤም እንደተናገሩት ኤጀንሲው በጥቂት ወራት ውስጥ ከ300 በላይ ሰዎች ሐሰተኛ መታወቂያ ይዘው መገኘታቸውን ተናግረዋል። ሰዎቹ የተያዙት ፎርጅዱን የነዋሪነት መታወቂያ በመያዝ የመጠቀሚያ ጊዜ አልፎባቸው ወደ ተቋማቱ ለማሳደስ ሲመጡ መሆኑንም አቶ መላከ ተናግረዋል። ህጋዊ ያልሆነውን መታወቂያ ባሰሩና ጉዳዩን በሚፈጽሙ አካላት ላይ እስከ እስር የሚደርስ እርምጃ በመውሰድ ላይ መሆኑንም ተናግረዋል። ምንም እንኳን ህብረተሰቡ በህገ ወጥ መንገድ ህጋዊ የነዋሪነት መታወቂያን የያዘ ቢመስለውም ጊዜው አብቅቶ ለማሳደስ ወደ ማዕከላቱ ሲመጣና ከተለያዩ ተቋማት ጋር በሚዘረጋው አሰራር ህገ ወጡ የነዋሪነት መታወቂያ ተለይቶ አጥፊዎች መጠየቃቸው አይቀርም ብለዋል። በዚህ ህገወጥ መታወቂያ አሰራር ላይ የተባበሩ የመንግስት ሰራተኞች ተለይተው አስተዳደራዊና በወንጀል እንዲጠየቁ መደረጉንም አማካሪው ተናግረዋል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።